ሸለቆ ገደሉንም አቋርጬ ባገኝሽ ደስታዬ ነበር። ከምኖር ባሳፍተ ውጪ እንዴት ላድር የኔ ፍቅር እዞራለሁ ሀገር ላግር መዞሬኔን መዘለጀኝ ገና ብዙ ይቀረኛል አንችን እስካገኝ ድረስ መቼ ድካም ይሰማኛል እንዳጥፊ ካለሽበት አልቅርብ ላንቺ ብዬ ሁሉን ትቼ ስፈልግሽ ኖራለሁ እንዳጥፊ አረራሽ በቅርብ ቀን ደርሳለሁ እንዳጥፊ ካለሽበት ፈልጌት ፈብኛ ላሻሽ እስኪ ንገሪኝ ወዴት ላግኝሽ አዝነሻል ወይ ተደስተሻል ከፍቶሻል ወይስ ሞቆሽ በርዶሻል ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ አይ መኖሪያው ስፍራሽ ስለጠፋኝ የት ብዬ ላግኝሽ ግራ ገባኝ ከምን ውስጥ ተደብቀሽኛል ብቅ በይልሽ ናፍቀሽኛል ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ ሰላም ላንቺ አለኝታዬ እንደምን አለሽ አበባዬ እንዴት ነበር አራዳ ቅዳሜ? ሙዚቃዎቻችን እንዴት ነበሩ? ተመቻቹ? እኔስ እንዴት ነበርኩ? በርግጥ የመጀመሪያ ኤክስፒሪየንስ ነው። ቆሜ መድረክ መርቼ ማላውቅ። ሙዚቃው እንዴት ነው? ዘና አረጋችሁ? ተጫወታችሁ? እሺ ባንዱስ? ለባንዱ ውድ ሀገራችን ህዝቦች እንግዲህ ዛሬ የመጀመሪያ ኤክስፒሪየንስ ቢሆንም ባያልቅ ደስ ይለኝ ነበር ግን አለቀ ሳምንት
በሌላ መድረክ መሪ በሌላ ምርጥ ድምጻዊ የጀርባ አጥንታጅ ኮዶ ከዚህ ምርጥ አራዳ ባንድ ጋር እንገናኛለን። እስከ ሳምንት ቸርን ሰብት።